حسن بافون جمدو نو وطر يميزا لا ماكو اه سدرش اي اسون بيزلش اسكون ابروش سلا نبر شجر يلو ماشي عندي عندي مازر تنانو اها يزل ولا ما سناو اه كده بنات صاد يا تفايدم اه تنش سيقرش جبرو صابارغش بتنش ولا مياز موكري اه بك استي موكري موكري اه فانا كلامات تجمرو على تملكاشوچاچن زاري دغمو يتگنياچو ملتا درسون نو لمتلون تملكاشوچاچن بملو گودي يالن ليلا دغمو اسدناقي تفطرو للناس ملكتاچو تزگايشتنا اني نواي فارس لا يتگنيالن منم يسق نغر ادلم گنا سزم بلمس اي مساقق يلبشم شي امت اينور يالش نو سلام يسطاچو طينا يسطاچو انديت كرباچو انديت عرفياچو نانتن بلن متنال فانا كلامات بتلايو گودايوچ يهوداچو يرفتاچو معرفيا نو لكنو زاري ወንጪ አከባቢ እንገኛለን የሙዚቃ ግብዣ አለ ሙዚቃ ተጋበዙና ደግሞ ሚወርዶ መልሰን እንገናኛለን እንግዲህ መልካም ለተሰንበት መልካም የረፍት ቀን እንዲሆንላችሁ እንመኛለን ማህሌ ከበደና ሐሰን አብራር ከናንተ ጋር ሁድን በጣም ደስ ይያለና ሳልፋለን ልክ ነው ከአምቦ ጥቂት ኪሎ ሜትሮች ተጉዘን አዎ የቀረውን ደግሞ ክፍል እንደዚህ በፈረስ የገባን ነው ስለዚህ ወደ ውቡ መንደር አብረን እንዘልቃለን ተመልካቾቻችን እስከ ማብቂያችን ድረስ አብራችሁን እንድትቆዩ እናብዛለን ፋና ቀለማት ተጀምሯል ወደ ሙዚቃው እናመሰግናለን መልካም ቀን ይሁንላችሁ መልክቶች ተመለሰናል ተመልካቾቻችን ወንጪ ላይ እንገኛለን ቀደም ሲል በጥቂቱ ድባቡን ለማካፈል መኩረናል በመስሎቻችን የቻልነውን ያህል አዎ ደግሞ ላይ ላይ ተቀምጠን ምን አይነት ስሜት አለው የሚለውን ጥቂት ነገሮችን እየተጋራን ቆይታ እናደርጋለን አዎ ከእንግዲህ ከአዲስ አበባ ወጣ ብለናል በተለያዩ ምክንያቶች ከእናንተ ጋርም ለየት ያለ ጊዜ ለማሳለፍ እናንተንም ይሁዳችሁ ሌላ ቀለብ ለመጨመር ምን እናደርገው ነው እንዘልቃለን በዚህ ሁኔታ ልክ ነው ደግሞ እዚሁ ወንጪ ላይ እንዳለን ሃይኩ ላይ ሆነን ጥቂት ቆይታ እናደርጋለን ለዛ ደግሞ ስለ አከባቢ ሁኔታ እዚህ ደግሞ ስላለው ነገር ሐሳብ ሊያካፍሉ አብሮን ቆይታ የሚያደርጉ አንድ እንግዳለን አዎ ጋሽ እንዴት አረፈዱ እንኳን ሰላም መጣችሁ እንደና ቆዩን እንኳን ወንጪ ሃይቁ ላይ እንኳን በሰላም መጣችሁ ማን ነው ስሙ እርሶ እኔ ጻሃዩ ትፈሳ ይባላለሁ እዚሁ ነው ተወልደው ያደጉት እዚሁ አከባቢ አዎ እዚሁ ተወልጄ ነው በእውነት በእውነት ስለዚህ ውሃው ላይ ብዙ ነገሮችን ታሪኮችን ተካፍሏል ማለት ነው አዎ ከስሙ ሲያመን ጀምር እስኪ ወንጪ ምን ማለት ነው ወንጪ ማለት ወንጪ ሃይቅ እንደ ወጪት ናት እንደ ወጪት ናት ያው ውበት አላት እንትን ጫካ ምናምን አላት ያው ድሮ አባቶቹ አንከባክቦ ነው እዚህ ያደረሱት ወንጪ በጣም እንትን ቱሪስት የሚመች ቦታ ያው እንትን ግብካቤ አለው እንግዳ ሲመጣ እናንከባክባል የጀልባ ማህበር ወደ 70 ሰው ይሆናሉ በጣም ሰው እናስተናግዳለ ከውጭ ሀገር ፈረንጆች ይመጣሉ ሲመጡም በደንብ በጀልባ እናስተናግዳለን በፈረንጅ በፈረስና አስተናግዳለ ጋይድ አለ ያው እንደዚህ እናንከባክባለን ሰዎቹ እንግዶቹ በክብር እንቀበላለን አዎ ዙሪያው ላይ በጣም ብዙ ነዋሪዎችን አይተናልኛ ብዙ ሰዎች ይኖራሉ እዚህ ሊገለጹ የሚችሉ ነገሮች አሉ በዙሪያው የሚገኙ ወይም ሃይቅ ውስጥ የሚገኙ ምን አይነት ነገሮች አሉ ያ ባይቁ ዳርቻ የሚገኙ ያ ቤቶቻቹ ቤቶች አሉ ጫካ አለ ቆጮ አለ ያው ሁሉም ነገር አለ ሰው በመንድ ነው የሚተዳደረው እዚህ አካባቢ ሰው የሚተዳደረው ያው እርሻ በደንብ ያርስም እሺ ውሃ ስለሚባላሽው ያው እንት ማር ምናምን ሰርቶ ያው ቱሪስትም ሲመጣ ያው በጀልባ በፈረስም አስተናግደን በሱ ነው የምናስተዳደረው እንትን ገብስ ምናምን አይታረድም ጤፍ ምናምን አይታረድም በተለይ በቆጮ ነው በደንብ ቆጮ ነው የሚዘወተረው ቆጮ ነው አዎ ደግሞ እዚህ ገዳማትም አሉ የተለያዩ ምንጮችም አሉ ደግሞ ስለ ቤተክርስቲያኑ ብናወራ ጥቂት መልካም ነው
ማን ትባላለሽ? ምንድነው ያለው እዚህ? እዚህ ቤተክርስቲያኑ እንትን ገዳሙ ጨርቆስ ነው የሚባለው። ድሮ የተቆረቆረ ነው። በ16ኛ መቶ ክፍለ ዘመን ነው የተቆረቆረው። በዛን ጊዜ ተቆረቆረ። ከዛ ኃይለ ሥላሴ መጥቶ እንትን ይሄን ቤቱን አሳደሱት። ከዛ ያው ሰዎቹም የወንጪ ነዋሪም እንትን ሃይማኖቱ ክርስቲያን ስለሆነ ያው አንከባክቦ ቤተ ክርስቲያኑን በደንብ አንከባክኖ በሃይማኖቱም አንከባክቦ ነው የምናስተዳድረው። ማህበራዊ ህይወት እንዴት ያለ ነው? ለምሳሌ ቅድም ዛጋ ቁጭ ብለን እኔና ሀዘን ሶስት እናቶች በጀልባ እህላቸው ይዘው ጫኑ መጡ አይደል? ተሻገሩ፣ ሄዱ፣ አቁመው ሄዱ። ራሳቸው እንዴት ያለ ማህበራዊ ህይወት ነው ያላችሁ? በለቅሶ በሰርግ እንደው በቁብ በድር ያው ማህበራችን እንትን ያው ሴቶቹ ወደዚህ ሲመጡ ያው የአዲስ አበባ እንትን የቤት መኪና አለው አይደለም? አዎ። አንዳንድ ሰው ያው ጀልባ አለው የራሱ ነው። የግል ጀልባ አለ። የግል ጀልባ ነው። እሺ። ያው እንትን ለቅሶ ላይ በጣም ፈረስ ተጭኖ በደንብ ተፈክሮ ነው እንትን ማህበርም አለን። ለቤተ ክርስቲያን ሰንበት የሚጠቀም አለ። ብዙ አሉ ያው ዘመዶች አለ የዘመዶች ምናምን ይኖራል። ያው እንደዚህ ነው የምናስተዳድረው። አዎ። ደግሞ አሁን ገበታ ለሀገር አንደኛው ፕሮጀክቱም እዚህ ነውና ምንድነው ተስፋው እንታረጉት እዚህ? ያው አብይ ከመጣ ወዲህ በቃ ተስፋ እናረጋለን ብሎ እቺ ወንጪ በፊት በደንብ መንግስት መጥቶ በደንብ አልታየም ነበረ። አብይ ሲመጣ በጣም በቃ ይህንን አይቶ ውበቱን አይቶ ሀገሩን አይቶ ወንጪ ያው መንግስት መጥቶ በእንትን በራሱ መኪና ነድቶ እዚህ አብይ ሲመጣ ያው እኛ ነብይ መጥቷል ብለን ተስፋ እናረጋለን። እሱ ሲመጣ በቃ እሱ ከመጣ እኛ ወደፊት ያው ሀብታም እንሆናለን ብዬ እናስባለን። ጎብኚዎች አሉ ብዙ። ለምሳሌ እኛ ጠዋት በፈረስ መኪናችን ከቆመበት እዚህ እስክንመጣ በፈረስ መጣን እና ብዙም ሰው አላየንም። በምን አይነት ቀናቶች ናቸው የሚጎበኙ ሰዎች? ከሀገር ውስጥም ከውጭም ምን አይነት ቀናቶች ይበዛል? ያው ቱሪስት የሚበዛው ያው ቅዳሜና እሁድ በደንብ ይበዛል። ያው ወቅትም አለው። ያው እንትን ትንሽ አሁን ኮሮናም አለ፣ ለዚህ ቀስቀስ ብሏል። ሰው ፈርቶ ሊሆን ይችላል። ግን ቅዳሜና እሁድ በደንብ ሰው ይመጣል። ግን ሰኞ፣ ማክሰኞ፣ ሮብ ምናምን ያው እስከዚህም ነው አንድ 30 ሰው በቃ ከውጭ ሀገር እንደመጣ ነው የሚመጣ ሰው። ግን በብዛት ብዙ ቱሪስት የሚመጣ ቅዳሜና እሁድ ነው የሚመጣ። አዎ፣ የረፍት ቀንም ስለሆነ እዚህ ስመጣ። አሁን ፈረንጆች እኛም ተመልክተን ነበረ ለማየት ሲገቡና ምን ምን ነገሮችን ይመለከታሉ? ምን ያዝናናቸዋል ወደዚህ ሲመጡ? የት ነው የምትወስዷቸው? ያው እኛ ከዛ አንስተን ከጀልባ ከተሳፈር አንስተን ያው ይህን ቤተክርስቲያን ያያሉ። እንትን ዙሪያውን ደሴቱን ያያሉ። የሁኔ መንደርን በዛ አለ። በዛም በፉልሃ ሄዶ ፏፏቴ ምናምን ሙቅ ውሃ አለ፣ የአምቡሃ ምናምን አለ። እሱን ያያሉ። እሱ ነው የምናስገቡ። ቤተሰብ አሉት? ልጆች አሉት? እኔ አለኝ። ስንት ናቸው? ስድስት አለ። ምን ያደርጋሉ? ይማራሉ? ይሰራሉ? ያስጎበኛሉ? ምንድን ነው? አንዷ ትምህርት ጨርሳ ያው እንትን ዲግሪ ጨረሰችና አሁን ወደ ውጭ ሀገር እግዚአብሔር ከፈቀደ ትሄዳለች። እሺ። የተቀሩትስ? የተቀሩ ያው ሁለት ሹፌር ናቸው። አንዱ ይማራል፣ ሌሎቹም ይማራሉ። ወደ አምቦ ምን መኪና ነው የምነዱ? ብዙ ያደርጋሉ። ወደዛ ወደ አምቦ? ወደ አዲስ አበባ ነው የሚሰሩ። ወደ አዲስ አበባ ነው የሚሰሩ። ወደ አዲስ አበባ ነው የሚሰሩ። መኪና የራሴ መኪና ነው የምነዱ። እርስዎ የሚተዳደሩት በዚሁ በጀልባው ነው? በጀልባ ነው። በቀን ምን ያህል ሰው ይመላለሳል በዚህ ጀልባ? በዚህ ጀልባ ያ ሰው እንደመጣ ነው። ሰው እንደመጣ እናንተ ያው እንደመጣችሁ ሰውም 10 ሰው የሚመጣ ጊዜ አለ፣ 100 ሰው የሚመጣ ጊዜ አለ፣ 200 ሰው የሚመጣ ሰው እንደመጣ ነው። አሁን እኮ ግን ጋሼ ከአዲስ አበባ ወደ ወንጪ መምጣትና እዚህ ድንኳን ተክሎ ቆይቶ መሄድ ፋሽን እየሆነ ነው። አላዩም ይሄን ለውጥ? ብዙ የሚመጣ የከተማ ሰው የለም ድንኳን ተክሎ ቆይቶ እንደዚህ ተዝናንቶ መሄድ? ወጣቶች ይመጣሉ እንጂ እኔ ጋም ያደራሉ። የድንኳን ተደርጎ እኔም ትንሽ ለናሞና አንድ ሶስት አልጋ ምናምን ሰርቼ ያሉ አሁን የሆነ እንትን አላያችሁም? ታፕላ ምናምን ሳብ ማለት ነው። አዎ። የእርሶ ነው? ባለሀብት ኖታ?
ገበሬ ነኝ። ሀብታም ጋር ነው ለካ ተቀመጥረው። ለናሙና ነው ሰራ። በርግጥ ያርጋል ወደፊት ደግሞ አስፈልጊ ስለሚሆን እኔም እሱ ማስበህ ለወደፊት አልጋ ምናምን ሰራለሁ። ምንም በጣም መንገዶቹ እየተሰሩ ነበር። በደንብ ደግሞ አሁን ካምቦ ወደዚህ ደግሞ መንገዱ ከተሰራ ቀላል ነው። በቀላሉ መምጣት ስለሚችል ለሩቅም አይደለም ኪሎ ሜትሩምና ስለዚህ የተሻለ ነገር ይኖራል ብለን እናስባለን እኛ። ትክክለኛም ያው ይሄ መንገዴ ስፋቱ ካለቀ ያው ብዙ ቱሪስትም ይመጣል እድገትም ይመጣል። ያው እንትን በፊት እንትን ምግብ ምናምን አይሰራም። ያው እየለመን በቃኛም ለምደን እንሰራለን። ሁሉም ነገር እናዘጋጃለን እግዚአብሔር ካለ። ዋናው ጤና ነው። ሌላው ትርፍ እኮ ነው አይደል ጋሽ? አዎ። በጣም እናመሰግናለን ቆንጆ ጨዋታ ነው ያደረግነው። እሺ እንቀጥላለን። ፋና ቀለማት ከኛ ጋር ናችሁ። እንደዚህ ጸጥ ባለው በሰከነው እጅግ አስደናቂ ተፈጥሮ ባለው በወንጪ ሐይቅ ላይ ፋና ቀለማታችን እየተጓዘ ነው። ልክ ነው። እኛ ጉዟችንን እንቀጥላለን። ለዛ መዳረሻ ደግሞ አንድ ዝግጅት ተከታትለን እንመለሳለን። አዘጋጇ ሰላም ተስፋዬ ነች። ወደ ጎንደር ተጉዛ ነበረ። ቅዳሜ ገበያን የተመለከተ ዝግጅት ነው። አዎ እንግዲህ ገበያዎች በቀን ይሰየማሉ። ሐሙስ ገበያ፣ ቅዳሜ ገበያ፣ ሮብ ገበያ ይባላል። ለማንኛውም ከሰላም ጋር ከቀናት መካከል በአንዱ የገበያ ቆይታ እናደርግና ደግሞ እኛ መልሰን እናገኛችኋለን። መልካም የረፍት ቀን እንዲሆንላችሁ እንመኛለን። እናመሰግናለን። ተመልሰናል ተመልካቾቻችን። ከመልእክቶች የወንጪ ላይ ቆይታችን እንደዚህ በጣም ደስ የሚል የሆነ ልጅ ሆነ ልብስ ተገዝቶል አልነጋ ብሎ ደስ ብሎ ፍንክንክ የምትለው ነገር አለ አይደል? ፍንክንክ ነው። እንደዛ አይነት ደስ የሚል ስሜት ፍጽምና እዚህ ስላለ እሱ በጣም የሚያስደስትና የሚያስደንቅ ስለሆነ አለመደነቅም አለመደሰትም አይቻልም። ይሄን ድባብ በሙሉም ባይሆን ሁልጊዜ ሰዎች ተገኝተው ቢያጣጥሙት ቢያዩት ቢመለከቱት ቢዳስሱት ብለን ነው የምናስበው አይደለ? እንደሚነገረው ቀላል አይደለም። እኔ ፋና ቀለማት ከሰጠኝ ገጸ በረከቶች መካከል አንዱ ከደሞዙ ቀጥሎ እንደዚህ ያለ ቦታ የማየት አይደል እድል ምክንያት ይፈልጋል። አይ ልረፍ ብለህ መምጣት ወይ ደግሞ ከወዳጅ ጋር ከአንተ ከሆኑ ሰዎች ጋር ለምዛ ይደል እንደዛ እናደርግም ብለህ ትንሽ ማሰብ ይጠይቃል፣ መዘጋጀት ይጠይቃል። እንግዲህ ሌላው ምክንያት ለኛ ስራ ሆኖልናል ማለት ነው። ስለዚህ በጣም አስደሳች ነገር ነው። ልክ ነው። ደግሞ እንደ ሀገር ያለን ኢትዮጵያ ውስጥ ብዙ በጣም በርካታ ሀብቶች አሉ። እውነት ነው። ወደ ሰሜንም ተጉዘን ብዙ አስደማሚ ነገሮችን ተመልክተናል። ደግሞ በምስራቅም በምዕራብም በደቡብም ብንወጣ እንዲህ ያሉ በጣም አስደማሚ የተፈጥሮ ገጸ በረከቶች አሉ። ከነዛ መካከል አንደኛው ነው ይሄ ወንጪ። ከ40 በላይ ደግሞ ምንጮች አሉት። የሚገርመውን ነገር ብዙ የሚያስገርሙ ነገሮች አሉ። ብዙዎች ይህንን ብለውም ይመጣሉ። አዎ ውሃው አንድ አባት እንደነገሩ በጣም ሰላማዊ ነው። የሚተናኮልም የሚረብሽም ምንም ነገር የለውም። በጣም ትልቅ ሀገር ናት ኢትዮጵያ አይደለም። ሳር ምድሩ ለምለም ነው። በጣም ብዙ ነገር ገንዘብም መሆን የሚችል ምግብም መሆን የሚችል ሀብትም መሆን የሚችል ተስፋም መሆን የሚችል ነው። እንደው እንዴት እንደዚህ ሆንን ራሱ ሌላ ጥያቄ ይመስለኛል እዚህ ሁሉ ነገር ላይ ቆመን። ልክ ነው። በነገርሽ ላይ በጣም ብዙ ነገር ስላለን የምንዘናጋም ይመስለኛል። አበጅ ያለ ወርቅ ይባላል ከነተረቱ። ይህንን ፈረንጅ ቢያገኘው እንላለን አይደለም። ሁሉም በኢትዮጵያ አቅጣጫ ውስጥ ስንንቀሳቀስ ቡና ቁርሳችን ነው። እንደ ማሰንዬ አይደለም። በጣም እንደ ዘበት የምንተዋቸው ነገሮች ይኖራሉ። እንደዚያ ያሉ በጣም ደስ የሚሉ ተፈጥሯዊ ቦታዎች አሉ። አሁን እንግዲህ የሀገር አንድ የአይን ማረፊያም ሆኗል። ስለዚህ ተስፋ ተጥሎበታል። በደንብ በደንብ እንግዲህ መሬት ላይ ወርዶ ነገር ሰምሮ ፍሬውን ለማየት ያብቃን ብለን እንላለን። ዋና ጤና ዋና ሰላም ነው። ወደ ዝግጅት ደግሞ እንለፍና የፋና ቀለማት ቆይታችንን እንቀጥላለን። ቅድስት ወልዴ እናገኛለን። እዚህ ላይ ሆነን ሙዚቃን መምራት ደስ የሚያሰኝ ነገር ያለው ይመስለኛል። ይሄ ራሱ የራሱን የቻለ ሙዚቃ ስለሆነ አዎ። በያላችሁበት የረፍት ቀናችሁ ለተሰንበት እንደዚህ እንደ ወንጪ ሐይቅ ስክን ያለ ሰላምን የሚሰጥ ደስ የሚል እንዲሆንላችሁ እንመኛለን። አብራችሁን ቆዩ። ማሂና ሀሰን አለን። እናመሰግናለን። የወንጪ ላይ ቆይታችንን እያደረስናችሁ ከእናንተ ተመልካቾቻችን ጋር የፋና ቀለማት ቆይታን አደረግን። አሁን ደግሞ ከላዩ ላይ ከነበረን ቆይታ ይልቅ የተለያየ ስሜት የሚሰጥ ከጀርባችን ሆናችሁ እንድትመለከቱት የሚያደርግ ከፍታ ላይ እንገኛለን። አዎ እንግዲህ በተለያዩ ምክንያቶች በምንወጣባቸው አካባቢዎች ሁሉ ሕይወት፣ ታሪክ፣ ትዝታ፣ ኑሮን እያሳየናችሁ አብረን እንዘልቃለን።
እኛ ወደነዋል እንዴት አገኛችሁት እናንተ? ለከ ነው ከተፈጥሮ ጋር ነው ያረፈድነው ደግሞ ብዙ ታሪክም ተካፍለናል። ወንጪ ላይ የሚገኙትን ነገሮች በጥቂቱ ለእናንተ ተመለካቾቻችን አደረስን። ኢትዮጵያ ደግሞ በብዙ ገጾች የታደለች ባለቀለም ሀገርም ስለሆነች ከነዛ መካከል ነው በየከተሞቹ እየተዘዋወርን እኔና ማሂ በከፊል ከባልደረቦቻችን ጋር እያደረስናችሁ የነበረው የወንጪ ቆይታችንን እዚህ ጋር ልናበቃ ነው። መልካም ጊዜ ይሁንላችሁ። መልካም የረፍት ቀን።